ሰላም ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ዕቃ በጣም የሚገርምና ድንቅ ሆኖ የተሰራ ኦፕን ኪችን ነው ይዤላችሁ የመጣሁት። እስከ ሙሉ ጠረጴዛ የምግብ ማቅረቢያ ድረስ ነው። በጣም ይሄ ኪችን በጣም የተዋጣለት ኪችን እና አንደኛ ኪችን ነው። የፊፋ ቤተሰቦች ፊፋ ፈርኒቸር ላይክ፣ ሰብስክራይብ በማድረግ ቤተሰብ መሆን ይቻላል። የምንለቃቸው ስራዎች እናንተ ጋር ድረስ ላይክ እና ሰብስክራይብ ሼር ማድረጉን አይርሱ። በጣም ኪችን የምታምር ኪችን እንግዲህ በጣም ኦፕን ኪችን ነው። በጣም ወድጄዋለሁ እና ወሬ ያላበዛባችሁ በጣም ያምራል። እንደምታዩት ዲዛይኑ በጣም ምርጥ ነው። እንደዚህችን አበባ ማስቀመጫ ምናምን እዚች ጋር ደግሞ ላይት ይገባላታል። በጣም ይሄ በጣም ቆንጆ የሆነ ከዛ ሳል እንደዚሁም ራሱ ውበቱ ወደር የለውም እና በጣም ያምራል። እንደምታዩት እዚህ ጋር ሌሎች እዚህ ጋር ኮርነር ተሰፍታለች። እዚህ ጋር የተለያዩ ነገሮች የሚያማምሩ ነገሮች መጠቀም ይቻላል። እዚህ ጋር ስንከፍተው ያው ቆንጆ ብርጭቆዎች ገብተውበታል። የተጋብዤ ነው ምርጥ ኪችን ስለሰራሁላቸው ነው። ፕላስ ሌሎችን ማታ ነው የጠጣኋት። ሌሎን ጨርሻታለሁ። ምንም ነገር የለችም እና የሽልማትን እዚሁ ጨርሼ ነው የወጣሁት ማለት ነው። ኪችኑ እንደምታዩት በጣም ያምራል። እንደዚህ ከርቧን ደግሞ እንደምታዩት በጣም ቆንጆ ያርገተን አዲስ ዲዛይን የሰራናት የትም ያልተሰራች 00 የሆነ ኪችን ነው። የተሰራና ፊፋ ፈርኒቸር በጣም በስራዎቹ በጣም አንደኛ ነው። በስር ከምንለቅ ቁጥር እየደወላችሁ የትኛውም ሀገር ላይ ሰርተን ከች እንላለን። በቅርብ ቀን ሀረርና ድሬዳዋ ላይ እንሰራለን። እዛም ከረጭ ልክላችኋለሁ። በጣም እንግዲህ የእኛ ገደብ የለውም። የእኛ ፊፋ ፈርኒቸር የማይሰራበት ቦታ የለም። እንደምታዩት እቃዎቹ በጣም ያማምራሉ። በሰልፍ ተቀምጠዋል። በጣም እንግዲህ የሚገርም ቤት ነው። እዚህ ጋር እንደምታዩት እቃዎች በጣም ያማምራሉ። እዚህ ጋር እንደምታዩት ይሄን ቀጥሎ ያው የጠጣው ነው እንግዲህ ያው ሳክረን እና ተንበሻብሸን ኪችኑን መርቀን የምንወጣው በጣም የሚያምር ነው እና ቤተሰቦች ኪችን በጣም እድለኛ ነው። ውስኪ በውስኪ ነው ቤቱ። እዚህ ጋር ደግሞ ማጠቢያ ነች። እዚህ ጋር ሙሉ ቧንቧ ሰርቶ የመጣ ሲሰራ በጣም ታምራለች። እንደምታዩት ሁሉ እንግዲህ ቆንጆ ያርገታል የሰራ ነው። እናንተም እንግዲህ አስተያየት መስጠት ይቻላል። በሰራው ስራ ላይ በጣም ስለሚያምር እንግዲህ አስተያየታችሁ ለእናንተ ለእኔ በጣም ይጠቅመኛል። አስተያየት ኮሜንት ከስር ስጡኝ። እዚህ ላይ ያያችሁ ካለ ኮሜንት እዛ ላይ ብታስቀምጡልኝ አሪፍ ነው። እዚህ ጋር እንደምታዩት ነው በጣም ቆንጆ ነው። እዚህ ጋር ደግሞ የውሃ ማጣሪያ ነች። እዚህ ጋር ውሃ ይጣራል። እዚህ ጋር ምግብ ይቀርባል። ውሃ አንድ ላይ ይሰጣል ማለት ፉል የሆነ ኪችን ነው። በጣም ኦፕን ኪችን ነው። በጣም ተመችታኛለች። በጣም ያምራል እና ለእናንተም እንግዲህ ኪችን እንደምታዩት ምንም ነገር ርቀት አይገድበንም። እናንተ በመደወል እንግዲህ ማሰራት ትችላላችሁ ማለት ነው። እቺ እንግዲህ እንደምታዩት ዲዛይኑን እኛን የሰራነው እቺ ሙሉ ዲዛይን ዘርግተን ውብ አድርገን የሰራነው እንግዲህ በጣም የኪችን ያምራል። የቤቱ ግርማ ሞገስ ፊፋ ፈርኒቸር ይባላል። ያው በጣም አሳምሮ ይሰራልና የፋ ቤተሰቦች በጣም ትልቅ ድርጅት ከሆነ ወረፋ ራሱ አታገኙም እና ተጠቀሙብኝ። ገና በጣም ሳይሰፋ በፊት ቶሎ ስራ ላድርግላችሁ ተጠቀሙብኝ ለምላችሁ። በጣም ትልቅ ከሆነ አታገኙ በወረፋ በ3 ወር በ4 ወር የሚደርሳችሁ። ስለዚህ ይህን እንድትጠቀሙ ባጭሩ ልንገራችሁ ብዬ ነው። በጣም ያምራል። ፊፋ ፈርኒቸር ይችላል። የማይችለው ነገር የለም። ፊፋ ፈርኒቸር የሌለው ነገር የለም። ብቻ ነው። ስላያችሁ ስለተመለከታችሁ አመሰግናለሁ። ላይክ ሰብስክራይብ ማድረግ ነው ያርሱ። እንወዳችኋለን። ባይ ባይ። ታንኪ